ሪፎን ዘመዳ የቆንጆ መዲና ሪፎን ዘመዳ የተባለልሽ ሪፎን ዘመዳ እንደው በግቀሎነ ሪፎን ዘመዳ ወሎ እንደምንሽ ታቢ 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 ጋ ታቢ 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 ቀስቀዛ ያየር ንብረት ለማረስም ሆነ ለማርባት ምቹ ስፍራ እንደሆነ ከመያዩት ነገር ለመረዳት ቀላል ነው። ወሬሉ ከተማ ናት። ከደሴ ከተማ በ90 ኪሎ ሜትር ርቀት ላይ ትገኛለች። ወራሪውና ሸባሪው ቡድን ባለፉት ወራት ወራራ በፈጸመባቸው አካባቢዎች በርካታ ሰባዊና ቁሳዊ ድርጊቶችን ሲፈጽም መቆየቱ ይታወቃል። በዚህ የጭካኔና የጥፋት እንቅስቃሴ ውስጥ ከፍተኛ ጉዳት ከደረሰባቸው ተቋማት መካከል የሕክምና አገልግሎት መስጫ ስፍራዎች ያለ ርኅራኄ አውድሟቸዋል። የዚህ የጥፋት ብትር ካረፈባቸው ቦታዎች አንዱ የወረይሉ የመጀመሪያ ደረጃ ሆስፒታል ነው። ይህ ህብረተሰብ የሚያውቀው የኢትዮጵያን አንድነትና የኢትዮጵያን ቀጣይነት አምኖ የያዘ የህብረተሰብ ክፍል ነው። ስለዚህ ይህንን ህብረተሰብ ለማዋረድ በመጀመሪያ የሰራው ስራ ምንድን ነው? በጤና ተቋማት ላይና በትምህርት ተቋማት ላይ ከፍተኛ የሆነ ከባድ መሳሪያ በመወርወር ከፍተኛ አደጋና ከፍተኛ ኢሞራላዊ የሆነ ተግባር ነው የፈጸመበት። በዚህ የተነሳ ህብረተሰባችን እጅግ በጣም ከሰው ልጅ የማይጠበቅ ስቃይ መከራ አይቷል። በጤና ተቋማት ውስጥ አንድ ሰው ሊያደርገው የማይችል የመጸዳዳት እንግዲህ ሰው የሰው ልጅ ታክሞ ይድንበታል፣ ደም ፈሶት ይድናል፣ ያገግማል ተብሎ የሚጠበቅ ሆስፒታል ውስጥ የሰገራ የሽንት ቤት አድርጎ የመቁጠር የመጠቀም ተግባር በሞራሉ ላይ በህብረተሰባችን ላይ ያደረሰው አንዱ እንትን ነው። በሰዓቱ እኛ ዘራፊውና ይሄ ሌባ ቡድን አውድሞት እንደሄደ ከአካባቢው ሰው ለቆ ከሄደ ሰው ቅድሚያ እኛ ነው የደረስነው። ስለዚህ ይህን ሆስፒታል እንዳልነበር አድርጎት ነው የሄደው። ሆስፒታል ነው ብለህ ለመናገር እስከምትቸገር ድረስ ማለት ነው። ሆስፒታል ላይ እንደው ማለት እንደው አይምሮ የሌለው ሰው ሆስፒታል ላይ ቦምብ መጣል፣ ሆስፒታል ላይ ሞርተር መወርወር፣ ቢያንስ እናት የሚወልድበት ነው ምንም ንብረት እንዳልሆነ መድኃኒቱን እንዳለ በቃ ደም በደም እንዳለ የተጠረቀለቀ ነገር ኤክስራይ ማሽን ማንም እንደ አዲስ አበባ ውስጥ አለ ማትለው ማሽን ያለውን እንዳይሰራ አድርገው እንዳይሰራ ማለት ነው። አይደለም ሌላ ነገር መጫን ካለባቸውም ቢጭኑት ችግር የለም፣ ግን እንዳይሰራ እንደዚህ ፍጭጭት አድርገውት የሚሄዱት ነገር እየሰባበሩት የሚሄዱት ነገር ኦአር ውስጥ ተጸዳድተውበት የሄዱት አይናችን ሁሉ ያየው ማለት ነው። ሆስፒታሉ የሚያገለግለው ምስኪኑን ማህበረሰብ ነው። ማንኛውም የፖለቲካ እንትን ይምጣም ይሄድም ሆስፒታሉ ከዛ ጋር ምንም የሚያገናኘው ነገር የለም። እነሱም እዚህ በመጡ ጊዜ ተገልግለውበታል፣ ሕክምና አገልግሎት አግኝተውበታል። ለ18 ቀን ሲቆዩ ቁስለኞቻቸውን የሚያክሙት እዚህ ነበር። ሶ የጤና ተቋም የሚያገለግለው ለማንኛውም ህብረተሰብ ነው እና መጠቃት የነበረበት ከተጠቃ በጦርነት ውስጥ ሌሎች የፖለቲካ ተቋማት፣ ወታደራዊ ተቋማት ናቸው እንጂ እንደዚህ አይነት ለህብረተሰቡ አገልግሎት የሚሰጡ ተቋማትን ማጥቃት እናት የት መታ ትውልድ፣ ጨቅላ ህጻናት ሲታመሙ የት ሄደው ይታከሙ፣ ምን አማራጭ አለ? ምንም አማራጭ የለም። እና እውነት ለመናገር ኃላፊነት ከሚሰማው አይደለም በመንግስት ወንበር ላይ የቆዩ ይቅርና አንድ ኃላፊነት ከሚሰባው ሰው የሚጠበቅ አይደለም በተአምር በምንም ህሊና። ምክንያቱም ጤና ተቋምን አብረን መጠበቅ ማንኛውም እዛም ውስጥ እኮ መጥተው የሚያክሙትም ፕሮፌሽናል ሰዎች ናቸው። ዶክተሮች ነበሩ፣ ነርሶች ነበሩ። ይነሱ ያ ከነበረ ኢቲክሱ ምን ይላል? ኢንተርናሽናል ኢቲክስ ነው። አሜሪካ ያለ ነርስ፣ አሜሪካ ያለ ሐኪም፣ እዚህም ያለ ሐኪም በዛ ኢንተርናሽናል ሎ የህክምና ሎ ነው የሚተዳደረው። እንደዛ ከሆነ ይህን ሆስፒታል እንደዚህ አድርጎ ማራቆት እውነት ለመናገር
ትልቅ ትልቅ በጣም ኃላፊነትም መውሰድ የማይችሉ ሰዎች መሆናቸውን የሚያሳይ ነው። የጥፋት ቡድኑ በወረራቸው አካባቢዎች ከጦርነት ጋር ምንም አይነት ግንኙነት የሌላቸው ንጹሃን ላይ ጉዳት ከማድረስም ባሻገር የተረፉትንም ንጹሃን ዜጎች ሕክምና እንዳያገኙበት ተቋማቱን ዘርፏል፣ አውድሟል። በዚሁ አካባቢ ነው የሚያሳለፍኩት ጦርነቱን። የሰው ልጅ ሰው ሆኖ ሳለ የሰው ልጅ ሊፈጽም የማይገባው ነገር ነው የተፈጸመው። ለዛውም ደግሞ እንደ ሆስፒታል ሆኖ ስላገኙት መታከሚያም ስለነበር እነሱ ሲታከሙበት የነበረን ሆስፒታል ከተቆጣጠሩት በኋላ ከተማውን ሲጠቀሙበት የነበረውን ሆስፒታል ሲወጡ አንድ ሰው በአርአያ ስላሴ የተፈጠረ ሰው ሊያደርግ የማይገባውን ነገር አድርገው ነው የሄዱት። በአጋጣሚ እድሉን አግኝቼ ሆስፒታሉ መንግስት ከተቆጣጠረ በኋላ እንግዲህ የካቲት 12 ሆስፒታልም በዚህ አካባቢ መጥቶ ይህን ሆስፒታል ለመርዳት በሚያደርግበት በእንቅስቃሴው ወቅት ጽዳት ስናጸዳ አስከፊ ነገር ነው ያየ ነው። በእውነት ለህሊና የሚሰቀጥጥ ህሊና አምኖ ሊቀበለው የማይችል ነገር፣ ከሰው ልጅ የማይጠበቅ ነገር ነው ያደረጉት። እነዚህ እውነትም ዘራፊ እንጂ ለመንግስትነት ሀሳብ የሌላቸው በኢትዮጵያ የክፋት ጥግ ሳይሆን እንደነ ሂትለር እንደነ ሞሶሎኒ እንኳ ከነዚህ የከፋ በማህበረሰብ ላይ የማይሻር የማይበጠስ ጠባሳ ነው አስቀምጦብን ህዝብ። በእውነት ለመናገር እጅግ አሳዛኝ፣ አሳፋሪ። እኔ እድሜ ከሀምሳ ዓመት በላይ ነው። የሚገርመው ነገር በህይወቴ በእንዲህ አይነት አጋጣሚ ይገናኛለሁ ብዬ አስቤያቸው አላቅም። እጅግ አሳፋሪ። ምክንያቱም ማህበረሰቡ ከዚህ በፊትም ያስተዳድሩት ነበር። 30 ዓመት ሙሉ ሲያስተዳድሩት፣ ሲዘርፉት፣ ሲገሉት፣ ሲደበድቡት፣ ሲያስደበድቡት የነበሩ ሰዎች ናቸው። በጣም የሚገርመው ነገር እሱ ነው። መልሰው ከ30 ዓመት በኋላ በታሪክ አጋጣሚ ሌሎች ህግ ተደራጅተው በሌላ ቡድን ተደራጅተው ሌላ ኢትዮጵያዊነት መልክ በሌለው አይነት አኳ ነው የፈጸሙብን። የህክምና ማሽኖቹን ፈተው የወሰዷቸውን ወስደዋል። ያልወሰዱትን ደግሞ እንዳይሰራ አድርገውታል። ለምሳሌ ፍሪጆችን ከጀርባው ማቀዝቀዣቸውን ፈተው ጥለውታል። ኮምፒውተሮችን ሃርድ ዲስካቸውን ፈተው ጥለውታል። ጀነሬተሩን ዳሽቦርዱን ቆራርጠው ጥቅም እንዳይሰጥ አድርገውታል። አልጋዎቹ ከየክላሳቸው ወጣው እውጭ ተጥለው ነው ያገኘናቸው እኛ። ተሰባብረዋል። እነሱ ያልወሰዷቸው እቃዎች በሙሉ ከጥቅም ውጭ ሆነዋል። እውነት ለመናገር በጣም ነው የሚያሳዝነው። ምክንያቱም ከተጠቀሙበት መድኃኒቱንም ከተጠቀሙ የህክምና መሳሪያውንም ከተጠቀሙ የሚወስዱትንም ከወሰዱ የቀረውን ነገር ትተውት ቢሄዱ ቢያንስ በዛ ነገር ለመጀመር እኛ እድል እናገኝ ነበር። እና በጣም የሚያሳዝነው ነገር ደግሞ ይሄ ነው። ሁሉም እቃ ያልወሰዱት በሙሉ የተበላሸ ነው። በልተው ጠጥተው እቃ ሰብረው የሚሄዱ በልተው ጠጥተው ስትራይላይዝ ማሽን ስትራይላይዝ የሚደረግበትን የድንች መቀቀያ እስከዚህ እንድረስ ያደረሱ ናቸው። እና ሁሉም ሰው እኔ በቃ ይሄ ነው ማልለው፣ በቃ እኔ ይሄ ነው ብዬ የማልገልጸው ነገር አለ። የሰው ልጅ እኔ እንደሌላ ነገር ብቻ እንጃ መናገር ይከብዳል። ውሻ እስኪጎተው ድረስ እምባዬ እስኪመጣ ድረስ ውሻ እየበላ ሁሉ አይቻለሁ። በህይወቴ እኔ እንደዚህ አይነት ነገር አይቼ አላቅም። ህዳር 27 ለወረይሉና አካባቢዋ የድል ቀን ሆነ። የአሸባሪው ቡድን ከዚህ በላይ በዚህ መቆየት አልቻለም። ወረይሉ ነፃ ወጣች። በተቻለ ፍጥነት ሆስፒታሉ ዳግም ለአካባቢው ህዝብ አገልግሎት የሚሰጥበትን መንገድ በዕለቱ ሥራ ጀመረ። የካቲት 12 ሆስፒታል ሜዲካል ኮሌጅ የወረይሉን ሆስፒታል በሁለንተናዊ ድጋፍ ዳግም ሆስፒታሉን አገልግሎት መስጠት የሚያስችል ደረጃ ማድረስ ኃላፊነት ተሰጠው። ምናልባት የዛሬ 2 ሳምንት በዚህ ሰዓት የነበረን ስሜት በጣም የተለየ ነበረ። እኛ እንደ ሆስፒታል ከአዲስ አበባ ከተማ መስተዳደር እና ከጤና ሚኒስቴር በተሰጠን ትዕዛዝ መሰረት ወረይሉ ከተማ ሄደን የንግስት ዘውዲቱን ፕራይመሪ ሆስፒታል መልሶ የማቋቋም ታስክ ነበር የተሰጠን።
እና የመጀመሪያ ዙር ወደዚህ ሆስፒታል ስንመጣ ምንድነው እስቲ የጎደለው ነገር ምን አለ ብለን ቼክሊስት ነገር ዝም ብለን ነበር ይዘን የመጣ ነው። እንደዚህም ይሆናል ብለን አልጠበቅንም። እዚህ ስንመጣ የነበረን ስሜት በጣም ከባድ ስሜት ነበር። ከተማው ላይ ገና ስትገባ ራሱ የከተማው የህዝቡ የነበረው የስነ ልቦና እንትን በጣም ከባድ ነበር። በጣም ካለው ከነበረው ውድመት ባለፈ የሳይኮሎጂካል ጉዳቱ በጣም ከባድ ነበር። እዚህ ሆስፒታል ስንገባ ሁሉም ታካሚውም አካሚውም አጠገብ ላጠገብ ቁጭ ብሎ እንደ መለየት በማትችልበት ደረጃ ላይ ነበረ የደረስ ነው። እኛም ገብተን በምናይበት ጊዜ ሆስፒታሉ ሰስቴን ያደረገው ጉዳት ከባድ ነበረ። በከባድ መሳሪያ ተጎድቶ ነበረ። ቅድም እንዳየነው መግቢያው በሩ ላይ ተመቶ ነበረ። ከዛ ውስጥ ደግሞ ስትገባ በቃ ኢምፖርታንት የምትላቸው አስፈላጊ የምትላቸው የሕክምና መሳሪያዎች እንዲሁም የኦፊስ እቃዎች፣ ፈርኒቸሮች በሙሉ በቦታው አልነበሩም። የነበሩትም የተረፉትም ደግሞ ፋንክሽናል እንዲሆኑ እንዳይሆኑ ተደርገው ስራ ላይ እንዳይውሉ ተደርገው ነበረ የጠበቀን። የሚገርም ከኛ እኩል ታካሚዎችም ይመጡ ነበረ። እንደዚህ ምንም ፋንክሽን አገልግሎት መስጠት የማይችል ሆስፒታል ላይ ታካሚዎች ነበሩ። እኛ የመጣን ማታ አንድ ታካሚ እናስታውሳለን። የአንጀት መታጠፍ ኢንተስታይናል ኦብስትራክሽን እንለዋለን። ኦፕራሲዮን የሚያስፈልገው ህመም ነው። የአንጀት መታጠፍ ይዞ መጣ። ኦፕራሲዮን ክፍሉ አይሰራም፣ እቃ የለውም፣ መብራት የለም፣ ውሃ የለም። ይሄ ታካሚ ግን እንግዲህ መጥቷል። እንግዲህ በጊዜው ምንም ማድረግ አልቻልንም። እንግዲህ ከዚህ 70 ኪሎ ሜትር 80 ኪሎ ሜትር እንዲሄድ ነው የነገር ነው። በአምቡላንስ እንኳን እንዳንልክ አምቡላንስ አልነበረም። ይሄ ነበር የነበረው ሁኔታ በጣም እና የነበረው ችግር በጣም ቀላል የሚባል አይደለም። እንደዛ ሆነን ማታ ገብተን አደርን። ጠዋት በሚቀጥለው ቀን ደግሞ ሁለት ነፍሰ ጡር እናቶች ነበር የጠበቁን። ሁለት ነፍሰ ጡር እናቶች ኦልሬዲ ምጥ ላይ ሆነው ልጅ ሊወጣ በደረሰበት ደረጃ መጡ። ሆስፒታሉ ምንም አይነት የሕክምና መሳሪያ አልነበረውም። ያው እንደምታውቀው ማዋለድ ቀላል የሚባል አገልግሎት አይደለም። ንጹህ እቃዎች ያስፈልጉሃል። ስቴራላይዝ የተደረጉ እቃዎች ተጠቅመህ ነው የምታዋልደው። እንግዲህ እኛ በዛ ሰዓት በቃ ግላቭ ብቻ ስለነበረችን ምርጫ ስላልነበረን በግላቭ ማዋለድ ግዴታ ሆኖብን ነበረ። አንዷን እናት ሰክሰስፉል ሆነን አዋለድን። ሁለተኛዋ እናት ጥሩ ምጡ እየሄደ እያለ መሀል ላይ ያው ፕሮግረሱ አቋረጠ። ያው ብዙ ምክንያቶች ሊኖሩት ይችላሉ። ብቻ ኦፕራሲዮን ያስፈልጋት ነበረ በዛ ሰዓት ማለት ነው። እና እንግዲህ በዛ ሰዓት የኦፕራሲዮን ክፍል አይሰራም፣ መብራት የለም፣ ውሃ የለም እንዳልኩ እና እንግዲህ አይናችን እያየ እንግዲህ ልጁን እኛም እናትየውም አተናል። እና ዊትነስ ያደረግነው ያየነው ነገር በጣም እንደዚህ በቀላሉ የምትገልጸው አይደለም። ይሄ ደግሞ እኛ ያየነው ነው። እንግዲህ እኛ ያላየነው እዚህ መድረስ ያልቻለ ትራንስፖርት አቶ መድረስ ያልቻለ በጣም ብዙ ሕዝብ እንዳለ ይሰማናል፣ ከዚህ ተነስተን ማለት ነው። እና ይሄ ነበረ የዛሬ 15 ቀን የነበረን ስሜት። ወዲያውኑ እዚህ ያለንን ስራ ቶሎ እንደጨረስን ወደ አዲስ አበባ ተመልሰን ሆስፒታላችን ገባን። እንደ ሆስፒታል እንደ ማኔጅመንት ተሰበሰብን። ምን ማድረግ አለብን የሚለውን ተነጋገርን። ይሄ ገና ግዥም እንግዲህ እንደምታውቀው የግዢ ስርዓት ከባድ ነው። እንደዚህ በግዥም ብለህ እንትን የምትለው ነገር አይደለም። ስለዚህ እዛ ሄደን አንድ ቀን ብቻ ነው የቆየ ነው። አንድ ቀን ከሆስፒታላችን ውስጥ ከስቶር ውስጥም ከየክፍሎች ውስጥም ሁሉንም ሰው ሰብስበን ያላችሁን አውጡ ብለን ነው ህዝቡን እንትን ያል ነው የሆስፒታሉን ሰራተኛ እንትን ያል ነው። ከዛ ከስቶር ውስጥ ያሉትን እቃዎች በሙሉ አውጥተን በሁለተኛው ቀን ተመልሰን ነው እዚህ ይዘን የመጣ ነው። ምክንያቱም እንዳልኩ በጣም አስደንጋጭ ሁኔታ ስለነበር ማለት ነው። እና ያንን እቃ ይዘን መጣን። እቃ ይዘን በምንመጣበት ሰዓት ኦልሬዲ የመጀመሪያ ዙር ከመሄዳችን በፊት እንዳልኩ የድንገተኛና የማዋለድ አገልግሎትን እንዲጀምሩ አድርገን ነበር ይሄድ ነው። ሁለተኛ ዙር ላይ እቅዳችን እንዳልኩ ያጋጠምንም ነገር እናትን ሉዝ ማድረግ በጣም ከባድ ስለነበረ በሁለተኛው ዙራችን ቢያንስ ኦፕራሲዮን አገልግሎት ሳይጀምር አንሄድም ብለን ነው ቆርጠን የተነሳን የነበረው። እንግዲህ እግዚአብሔርም ረድቶናል። በሁለተኛው ዙር ስንመጣ መሰረታዊ አገልግሎቶችን ኦፕራሲዮንን ጨምሮ የኦፕራሲዮን አገልግሎት እንዲሰጥ በሚያስችል ደረጃ ተሳክቶልን ሁለተኛ
ዙር ሄደናል ማለት ነው። እንደ ሆስፒታል የቻልነው ነው ያህል ማለት ነው። አንድ ላይ በዛ ብላችሁ ሰኞ ቀን ዶክተር አየለ መጥቷል። ሚኒስትር ዴታው መጥቶ ሆስፒታሉን ጎብኝቶታል እና ሄሊንኬጅ እንዳለ ኢንፎርሜሽን ሰጠን። እነሱ በሁለተኛው ቀን መጡ። የካቲት 12 ሆስፒታል ቲሞች በሁለተኛው ቀን መጡ። አሰስመንት ሰሩ፣ ችግሮቹን ለዩ። ከሄደው ዛ ከነሱ ማኔጅመንት ጋር ተዋይተው የደረሰበትን ሁኔታ ደግሞ ከኛ ጋር ኮሙኒኬት አደረግን እና ዋናው አና በተለይ የመንግስት ፕሮግራም በሶስቱ ኢሴንሻል ሄልት ሰርቪስ በሚባሉት ክሮኒክ ህመምተኞችን ማከም፣ ድንገተኛ መጀመር፣ ወሊድ መጀመር ሚል የመጀመሪያ ስትራቴጂ ነበርና ለነዛ ለማስጀመር የሚያስፈልጉ ግብአቶችን ሙሉ በሙሉ አምጥተውልን ወደ ስራ እንድንገባ ይችላል። ይሄ ብቻ አይደለም፣ አሁን ደግሞ በሁለተኛ ዙር ደግሞ የመጀመሪያው ግብአት ከተሟላ በኋላ ለሁለተኛ ዙር ደግሞ የሚያስፈልጉ ግብአቶችን ለይተው ደግሞ ኦልሞስት ወደ 7 ሚሊዮን ብር የሚገመት የህክምና ቁሳቁስ መድኃኒት ይዘውልን መጥተው ወደ ስራ መግባት ይችላል። እንደዛ ባይሆን በአጭር ጊዜ ውስጥ ስራ መግባት አንችልም ነበር። በ27 ተይዞ በ30ኛ ስራ ጀምረናል። 3 ቀን ብቻ ነው የቆየነው። 3ቱን ቀን ሌትም ቀንም ብለን ከነሱም ጋር ወጣትን ከከተማ ሞቢላይዝ አድርገን አምጥተን የከተማውን አመራሮች አምጥተን የኛ ስታፍ ተገኝቶ አጽድተን አጥበን የሚቃጠለውን አቃጥለን እነሱ ያመጡልን ግብአት አስገብተን ወደ ስራ ገባን ማለት ነው። እና በአጭር ጊዜ ወደዛ የገባንበት ዋናው ምክንያት ይሄ የተዘጋጀው የጤና ጥበቃ ሚኒስቴር የአዲስ አበባ ያሉ ሆስፒታሎች የወደሙ ሆስፒታሎችን እንዲደግፉና ስራ እንዲያስጀምሩ የሚለው ስትራቴጂ በጣም ትክክለኛ መፍትሄ ነው። በእኛ ብቻ ሳይሆን በሌላም ሴክተር ትምህርት ቢወሰድበት በጣም ጥሩ ነው። ለምሳሌ የወደሙ ዩኒቨርሲቲዎች አሉ እኛ ጋር አዲስ አበባ ያሉ ዩኒቨርሲቲዎች አሉ፣ ሊንክ ቢደረጉ። ሃይ ስኩሎች ወድመዋል። እዚህ ያሉ ሃይ ስኩሎች እና አዲስ አበባ ያሉ ሃይ ስኩሎች ሊንክ ቢደረጉ፣ ቴክኒክና ሙያ ትምህርት ቤቶች አሉ፣ እነሱ ሊንክ ቢደረጉ በአጭር ጊዜ ወደ ስራ መግባት ይቻላል። ቆይቶ እኮ በመንግስት ፕሮግራም የሚደገፈው ተደግፎ ወደ ስራ ሊገባ ይችላል። ግን ዛሬ ስራ መጀመርና አንድ ሳምንት ሆስፒታል ላይ መዘግየት ማለት ከፍተኛ ዋጋ የሚያስከፍል ጉዳይ ነው ያለው። ምንድነው በወቅቱ ከማለት ሆዳቸውን የመንፋት ሁኔታ ነበረው እና አየር ያልፍም ነበረ። በተመሳሳይ መልኩ ደግሞ ሰገራም ያልፍም ነበር። እዛን ጊዜ ሆዳቸው እየተነፋ ይመጣና ኦፕራሲዮን መሰረት ነበረበት። እዚህ ሕክምና ማግኘት ነበረባቸው እና በጊዜው ሕክምና አላገኙ። በአላገኙበት ጊዜ ምንድን ያደረጉት ያው እንግዲህ በተለያየ በትራንስፖርትም የለም በሰውም በተለያዩ ነገሮች አድርገው ወደ አለም ከተማ ነው የሄዱት። አለም ከተማ ላይ ከሄዱ በኋላ በጊዜው ማለት ያው የህክምና ባለሙያዎች እንደሚያውቁት በወቅቱ ባለመሰራቱ አንጀታቸው የጠቁሮ የሆነ ተቆርጦ የሚወጣ ፓርት ነበረው እና ያ ተቆርጦ ከወጣ በኋላ አሁን በዚህ በጎን በኩል ኮሎስቶሚ የሚባላል እሱ ተሰርቶላቸው የዛኛው የዚህን የኮሎስቶሚውን ኬር እዚህ እንዲያገኙ እና መድኃኒቱን ደግሞ ስጋኛ ጋር እየመጡ ክትትል እንዲያደርጉ ተደርጎላቸው አሁን በጎን ነው የሚጸዳዱት። በጊዜው ባለመሰራቱ ይሄ ሆስፒታሉ ግን በጊዜው አገልግሎቱን አግኝተው ቢሆን ኦፕራሲዮን ተሰርቶላቸው በውስጥ ላይ መስራት በማንም ኖርማሊ በሰገራ በሚጸዳዱበት መጸዳዳት ይችሉ ነበር እና አንጀት በወቅቱ ኦፕራሲዮን ባለመሰራቱ ምክንያት ጋንግሬን የሚባላል እና ያንን በመፍጠሩ ተቆርጦ አሁን በጎን እየተጸዳዱ ነው ያሉት። የዛን እንዴት እንደሚጸዳዱ መድኃኒቱን የሚሰጡትንና አሁን አገልግሎቱን እኛ ጋር እያደረግን ያለ ነው። ይሄ ሆስፒታሉ አገልግሎት ከጀመረ በኋላ የካቲት 12 ሆስፒታል ሜዲካል ኮሌጅ ለሶስተኛ ጊዜ የወደሙትን ለመተካት ተጨማሪ ቁሳቁሶችን ይዞ ሲመጣ የወረይሉ ነዋሪዎችና የሆስፒታሉ ማህበረሰብ ደስታውን በጥሩ አቀባበል ነበር የገለጸው።
ህብረተሰቡ ከዛ ቁጭት በመነሳት እስካሁን ድረስ ያለውን የመተባበር ስሜቱን እንደገና ለማደስ በተለይ ይህ ዛሬ እዚህ ላይ መጥቶ እንኳን በደህና አገኘናችሁ ተርፋችኋል ድናችኋል ብሎ የካቲት 12 ሆስፒታል ሜዲካል ኮሌጅ ያደረገልንን ውለታ ያደረገልን ትብብር ከምንም ማንረሳው ነገር ነው። ይህ ታሪክ የማይሽረው ጉዳይ ነው። የአዲስ አበባ ከተማ አስተዳደር ከንቲባም ያደረገልን ድጋፍ፣ የአዲስ ኔትወርክ ሚዲያ ያደረገልን የምን ደርሳችኋል፣ ምን ላይ ነው ያላችሁት ብሎ የጠየቀን ጥያቄ ከቁስላችን ከበሽታችን ከህመማችን እንድንድን እንድናገግም የተደረገበት ሁኔታ ነው ያለው። ስለዚህ ወደፊትም ከዚህ ተቋም ጋር ከዚህ የህብረተሰብ ክፍል ጋር አብረን በጋራ ፍቅራችንን የምናስቀጥልበት የኢትዮጵያን አንድነትም የምንመልስበትና ወደፊት ይሄ ጁንታ አካል ጠፍቶና ተቀብሮ የምናይበት ጊዜ ቅርብ ይሆናል ብለን ነው የምናስበው። እኔም አዲስ አበባ ነው የምኖረው፣ ማየው ፌስቡክ ነው ማየው፣ ዋይፋይ ካለችበት ቦታ ይጨ ምን አለ ምናምን ነበር ማየው። አይደለም እሱ በቃ የምችለውን ነገር አድርግ በቃ ካለህ 10 ብር ካለህ ለምን 1 ብር ስጥ፣ ችግር የለም። 1 ብር ተጠራቅሞ እዚህ ለብዙ ነገር አለ። ምንም የማይበሉ አሉ። ቤታቸውን ድፍትፍትፍት አድርገው ወስደውባቸው ዱቄት የላቸው በርበሬ የላቸው ምን የላቸው ምንም ነገር የሌላቸው አሉ። የህዝብ ድጋፍ የሚጠብቁ በባዶ እግራቸው ስንት ጫማ ስኒከር ሲያደርጉ እንዳልነበር አውልቅ ተብለው ጫማቸው ተወስዶባቸው በባዶ እግራቸው የሚሄዱ አሉ። የማታደርገው በላይ የተቆረጠ ጫማ ካለ ችግር የለም፣ ሰፍተው እነሱ ያደርጋሉ። ስለዚህ ማንም ሰው ከነሱ ጋር በቃ ከህዝብ ጋር አብሮ አንዲሁን ነው። እንግዲህ ጁንታው ችግር የለም አውድሟል፣ ያለውን ነገር ለመተካት ደግሞ እኛ አንድንውን ነው አንድንውን በቃ ያለንን ነገር እናካፍል። እጅግ በጣም ውስጤ ደስተኛ ነው። ሰው ሆነህ እንግዲህ ይህንን የምታስብ የምታገናዝብ ከሆነ ከሀሳብ ጀምሮ እስከ ገንዘብ ድረስ መረዳት እንዳለበት ነው የማምነው። ሆስፒታሉ በጣም ከአቅም በላይ የሆነ ውድመት ደርሶበታል። በሚያሳዝን ሁኔታ የጎደሉትን ነገሮች ለማሟላት ጥረት ላይ ያለ ሆስፒታል ነው። ገና ብዙ ያልተሟላለት ያለውንም በእንዲህ አይነት ሁኔታ እንትን ያሉበት ስለሆነ ማንኛውም ህብረተሰብ ከልጅ እስከ አዋቂ ድረስ ለዚህ ሆስፒታል እርዳታ ማድረግ አለበት። የመጀመሪያው አይዟችሁ ምን ጎደለ ብሎ በሀሳብ መርዳት፣ ሲቀጥል በማቴሪያል የምትቻለውን ያክል ማለት ነው። እንግዲህ የሆስፒታል ቁሳቁስ ከትንሽ እስከ ትልቅ ትልልቅ የሚባለውን በሚሊየን የሚቆጠር ብር ሊያወጣ የሚችል ማሽኖች በየካቲት 12 ሆስፒታል እንደተረዳ ያው ሰምተናል። ይሄ በጣም የሚያስመሰግን ነው። በዚህ አጋጣሚ ምናልባች ይህንን ሆስፒታል ከምንም በላይ እግዚአብሔር ባለሙያዎቹን ይጠብቅ ነው የምንለው። ባለሙያዎቹን ከዚህ የበለጠ ሌላም ነገር እንዲያደርጉ ከአንድ ኢትዮጵያዊ የሚጠበቅ ነው። ከአንድ ሰው ለሆስፒታል ሰው ሆኖ ሳለ የሚታሰብ ነገር ነው ያደረገው። ተቋሙ እጅግ በጣም ጥሩ ነገር ነው ያደረገልን። እንደ ሀገር በጣም ተደስተናል። እንደ እምነትም እግዚአብሔር አምላክ ይህንን ስጦታችሁን ለበረከት ያደርግላችሁ። መልካም ስራ ነው እና ይህንን ነው የምለው። ሶስተኛ ዙር ደግሞ ስንመጣ ከዚህ ሆስፒታል ጋር ትስስራችን ይሄ ብቻ ነው ወይ መሆን ያለበት፣ በችግር ጊዜ ብቻ ነው ወይ የምንገናኘው የሚለውን ተነጋግረን እንደ ሆስፒታል ከዚህ በኋላም ቀጣይነት ሪሌሽንሺፕ ወይም ቀጣይነት ግንኙነት እንዲኖረን ተስማምተን ነው የመጣ ነው። እንደሚታወቀው የኛ ሆስፒታል ሜዲካል ኮሌጅ ነው፣ ተማሪዎች አሉት፣ ያስተምራል። ተማሪዎች ደግሞ እንደ አታችመንት የተለያዩ ክፍለ ሀገራት ላይ እየሄዱ ፕራክቲስ ያደርጋሉ እና እዚህ ሆስፒታል ጋር እየተስማማ ነው አንዱ ስምምነት እነዚህን ተማሪዎች በቀጣይነት እዚህ ሆስፒታል መጥተው የሚያገለግሉበትን ሌሎች እርዳታዎችንም አብረን የምንተጋገዝበትን ነገር አቅደን ተስማምተን ነው እንትን ያልነው። እነ ዶክተር አየለን ጤና ጥበቃ ሚኒስቴርም እንዲህ አይነት ሊንኬጅ ብናመጣ በአጭር ጊዜ ተቋማት ስራ ይጀምራሉ ብሎም አይዲያ ማምጣታቸውና እሱም ፕራክቲካል መሬት ላይ መስራት መቻላቸው በጣም ትልቅ ነገር ነው። እነሱም እናመሰግናለሁ። የዚህ ሆስፒታል ደግሞ እዚህ ደረጃ ላይ መድረስ ዋናው ባለቤት የካቲት 12 ነው። ቲሙ በጣም የሚገርም ነበር። ከኛ ጋር ይጠርጋል፣ ይሸከማል፣ ቤት ይወለውላል፣
በቃ የማይሰሩት ነገር የለም ነበር። ራሳቸውን እንጌጅ አድርገው ሙሉ በሙሉ ከኛ ጋር ሲሰሩ ነበር። ፕላስ ጋፑን እየለዩ ደግሞ የሚቀድመውን እያስቀደሙ የሚከተለውን እያስከተሉ ግብአቶቹ ተሟልተው ወደ ስራ እንድንገባ ያደረገን የካቲት 12 ስለሆነ በጣም ላቅ ያለ ምስጋና ማቅረብ ፈልጋለሁ ለነሱ። ጤና ቢሮም ይሄ ስራ እንዲቀጥል ሌሎች አቅርቦቶችን ከቨር በማድረግ ኃላፊነቱን ተወጥቷል። በዛም ላቅ ያለ ምስጋና ማቅረብ ፈልጋለሁ።